ሰላም ጤና ይስጥልኝ እንደምን አላችሁ የተወደዳችሁና የተከበራችሁ የጠፈሳ ዩቲዩብ ቤተሰቦች ዛሬ በጣም ወሲብ የሆነ ሐሳብ ነው ይዤላችሁ የመጣሁት ምናልባት እድሜያችሁ ለዚህ አይነት ጉዳይ ያልደረሰ ካላችሁ እንድትሰሙት አይመከርም የዛሬው ሐሳብ በጣም ወሲብ የሆነ ኮንተንትን ያዘ እሱ ምንድነው በህይወት ዘመንሽ ሳትሞክሪያቸው ማለፍ የሌለብሽ ሶስት መሰረታዊ የሆኑ ፖዚሽኖች አሉ ወንዶችም ብትሆኑ በጣም በርካታ ጊዜ ወሲባዊ ግንኙነቶችን ፈጽማችኋል እነዚህን ሶስት ፖዚሽኖች ግን ካልፈጸማችሁ ምናልባት ወሲብ ፈጽማችሁ አጣውቁም ተብሎ መነገር አይነት የሚችል በጣም ለሴት ልጅም ለወንድ ልጅም እጅግ በጣም ደስታን ሊሰጥ የሚችል አደገኛ ፖዚሽን ይጅላችሁ የመጣሁት እንደ ተለመደው ይህን ቪዲዮ ላይክ ብታረጉ ስለ ፖዚሽን ምንም አይነት እውቀት የሌላቸው በርካታ ሰዎች ስላላችሁ ምናልባት ከትዳር ዓለም ውስጥ ገብታችሁ ይሆናል አትሊስት ወሲብ እንዴት እንደሚደረግ ላታውቁ ትችላላችሁ ሁሌም ቢሆን ሴት ልጅ ከስር ሆና ወንድ ልጅ ከላይ ሆኖ የሚደረግ አይነት ፖዚሽን በመቀየር ከተለመደው ወጣ ያለ ከወትሮ የተለየ አይነት አፋጭ ወሲብ እንዲያደርጉ ማድረግ ስለሚችሉ ላይክ ሰብስክራይብ እንዲሁም ሼር እንድታደርጉ እየጠየቅን ቀጥታ ወደ ጉዳዩ ስንገባ እንደሚታወቀው ሴት ልጅ ወሲባዊ ባህሪዋ ትንሽ የተወሳሰበ ነው ወሲባዊ ግንኙነቱ ላይ ብልቱ ወደ ውስጥ ስለገባና ስለወጣ ወይም ደግሞ የብልቱ ቁመት ነው ፍረት ከተለመደው ወፍራምና ረጅም ስለሆነ ሴት ማርከት እንደማይችል ለሁላችሁም ግልጽ ነው ነገር ግን አንዳንድ ፖዚሽኖችን በመጠቀም የሴት ልጅን እርካታን በእጅጉ እጥፍ መጨመር እንችላለን ከዚህም በተጨማሪ አንዳንድ ሰዎች ወሲባዊ ፖዚሽንን እንደ ኖርማይትና ለመሞከር ምንም አይነት ሞራል የሌላቸው ሰዎች በጣም በርካታ ናቸው ምናልባት እነሱ ግራ ያለው ከወሲባዊ ፖዚሽን ጋር የተያያዘ ብዥታን ለማስቀረት የተዘጋጀ ቪዲዮ ነው አለማችን ላይ በጣም በርካታ ወሲባዊ ፖዚሽኖች አሉ እነዚህ ሁሉ ግን ግንኙነት ለማድረግ ምቹ ናቸው ማለት አይቻልም ነገር ግን በዚህ ቪዲዮ ዛሬ የምናነሳው እነዚህ ሶስት ፖዚሽኖች እስከዛሬው ተጠቅማችሁት ካልሆነ ምናልባትም እንደጎደላችሁ የምታስቡና ግንኙነት ውስጥ የምታገኙት ደስታ ካምሯችሁ በላይ ሊሆን እንደሚችል በመተማመን ነው የመጀመሪያው የወሲብ ፖዚሽን ሴት ልጅ ሁለት እግሯን የወንድ ትከሻ ላይ አድርጋ የምታደርገው አይነት ግንኙነት ነው የፖዚሽን ቀድሚ ከፊት ያደረኩት ምክንያቱ ምንድነው ብትሉኝ ብዙ ባለትዳሮችም ሆኑ ፍቅረኛሞች ወሲባዊ ግንኙነትን የሚያደርጉት በአብዛኛው ጊዜ ሴቷ ከስር አድርገው ነው ነገር ግን የተወሰነ ሞዲፊኬሽን በመጨመር ይህንን ፖዚሽን ከምታስቡት በላይ ማጣፈት ትችላላችሁ ስፔሻሊ በዚህ ፖዚሽን የተወሰነ ማስተካከያ ከተደረገለት ሴቶች የሚያገኙት ደስታ ከመጀመሪያው በላይ እጥፍ ነው የሚሆነው ለምሳሌ ግንኙነት እያደረጋችሁ የወንዱን ብልት ውስጥ ያለ ሴቷን ተጭኖ ስለሆነ ግንኙነት የሚያደርገው መጀመሪያ ሆዱ አካባቢ ላይ ምቾት እንዳይሰማት ያደርጋል ነገር ግን ሁለት እግሮቿን የወንዱ ትከሻ ላይ አድርጋ በጣም በዝግታ ወደ እሱ እየተጠጋ በሚመጣ ጊዜ ሴቷ ብልት ውስጥ ጂስፖት የሚባል በጣም ሴንሲቲቭ የሆነ ከየትኛውም የሰውነቷ ክፍል በላይ የሆነ ግንኙነት ላይ ትልቅ አስተዋጽኦ የሚያደርግ የቂንጥሯን ሴንሲቲቪቲ ያለውና በወንድ ብልት ሲነካ የሴቷ ምናልባትም በግንኙነቱ እንድትረጭ የሚያደርጋት የሰውነቷ ክፍል ነው እና እሱን ወደ ውጭ ወደ ብልቱ መግቢያ አካባቢ ላይ ያስጠገዋል ማለት ነው ሁለት እግሯን ወደ ላይ ከፍ ስታደርግ ከወገቧ የመነሳት አይነት ባህሪ ስላለው ትራስ በማስገባት ወንዶች በዚህ አይነት ፖዚሽን ላይ ብታረጉ ሴቷ አይታ የማታውቀውን በጣም ከፍተኛ መጠን ያለውን እርካታ ላይ እንዲደርስ ይረዳታል ማለት ነው ወንዱ ምናልባት በዚህ ፖዚሽን የሴቷን ሆድ አካባቢ ያለውን የሰውነቷን ክፍል ብልቱ በጥልቀት እንዳይገባ ስለሚከለክለውና አንዳንድ ሰዎች እንዲሁም በዚህ ግንኙነት ሲያደርጉ ወንዱ ከረካ በኋላ ሴቷ ለመታጠብ በመተነሳ ጊዜ የዘር ፍሬው እንዲፈስ ከሰውነቷ እንደሚወጣ ይታወቃል ይህ የሚከሰተው በሁለት ነገር ነው የመጀመሪያው የወንዱ የዘር ፍሬ ከመውጣቱ በላይ ከመጠን በላይ ብዙ የሚሆን በሚሆንበት ጊዜ እና ሁለተኛው ግን አሁን ከዚህ ፖዚሽን ጋር በተያያዘ በእግሮቿ መሃል ገብቶ እግሯን ወደ ላይ ሲያነሳ ግንኙነት ስታረግ የወንዱ ብልት እስከ ግማሽ ድረስ ስለሚገባና ስለሚረጭ የዘር ፍሬው መሃል ላይ ተንጠልጥሎ ይቀራል በዚህ ጊዜ ሴቷ በምትቆም ሰዓት የዘር ፍሬው በቀላሉ ከብልቷ ሊወጣ ይችላል ነገር ግን ይህንን ነገር ለመቅረፍ ምናልባት ልጅ የመውለድ ፕላን ያላችሁ ሴቶች ተሎ ለመጸነስ በምትፈልጉ ጊዜ ሁለት እግሮቻችሁን የባላችሁ ትከሻ ላይ በማድረግ ግንኙነት ብታረጉ የዘር ፍሬው ጠልቆ
እንዲገባ ከዚህም በተጨማሪም ያንቺ ብልት ውስጥ ያለውን የሰውነት ክፍል ወደ ውጭ ሰላም ያስጠጋለት በቀላሉ አንቺን እርካታ ላይ እንዲደርሽ ያደርጋል። ወንዱም ደግሞ ብልቱን በጥልቀት ወደ አንቺ ብልት ውስጥ ያስገባ ግንኙነት በሚያደርግና ሁለታችሁ በፍጥነት እንድትረኩ ያደርጋል ማለት ነው። ስለዚህ እኔ የምመክራችሁ ይህንን ፖዚሽን ሳትሞክሩት እንዳታልፉና እንዳታጣጥሙት። በዚህ አጋጣሚ እየገበዝኳችሁ ወደ ሁለተኛው ፖዚሽን ሳልፍ፣ ወንዶች በህይወት ዘመናቸው ለመሞከር የሚጓጉት ነገር ግን በርካታ ጊዜ የማያገኙት ፖዚሽን ነው። ሴቷ በደረቷ ከተኛሽ በኋላ ሆዷ ስር ትራስ ይገባል። ከዛ እግሯን ትንሽ ከፈት ታደርጋለች። በጀርባ በኩል እንዳለች ቀስ ብሎ ብልቱን እሷ ብልት ውስጥ ካስገባ በኋላ ግንኙነት የሚያደርገው በዚህ ነው። በዚህ ግንኙነት ላይ ሴቶች በጣም ተጠቃሚ ናቸው። ምክንያቱም አንደኛ የወንዱ ብልት በጥልቀት በሚገባ ጊዜ ከሆዳቸው ብድግ በማለት የወንዱን ብልት በቀላሉ ማውጣት ይችላሉ። ግንኙነቱ ላይ የወንዱ ብልት ወደ እምብርቷ ዳይሬክሽን ስለሆነ ብልቱ የሚያልፈው በቀጥታ የቅድም ያልኳችሁን የሰውነቷን ክፍል ጂስፖት የሚባለውን በቀጥታ ስለሚያገኘው ሴቷን በትንሽ ደቂቃ ለማርካት ይረዷል ማለት ነው። ከዚህም በተጨማሪ አጎንብሳ ግንኙነት ማድረግ የሚከብዳት ድጋፍ የምትፈልግም ሴት ካለች ህመም የሚሰማት ጉልበቷ አካባቢ፣ ወገቡ አካባቢ የሰውነት ህመም የሚሰማት ካለ በደረቷ በመተኛትና ሆዶ ውስጥ ትራስ በማድረግ ግንኙነት ብታደርግ ያለምንም ህመም ደስተኛ የሆነ የወሲብ ጊዜ እንድታሳልፍ ይረዳታል። ስለዚህ እነዚህን ሁለት ፖዚሽኖች ቅድም እንዳልኳችሁ ፍጹም ሳትሞክሩት ማለፍ የሌለባችሁ። አንዳንድ ሰዎች ወሲባዊ ግንኙነትን ማጣጣምና መደሰት እየፈለጉ ነገር ግን ይጠቅማችኋል ተብሎ የተዘጋጀውን የወሲብ ፖዚሽን ለመጠቀም የመፍራት አይነት ባህሪ ስላላቸውና አንዳንዶች ደግሞ ወሲባዊ ፖዚሽንን እንደተወሳሰበ አድርገው በማሰብ ስለዚህ እነዚህን ሁለት ፖዚሽኖችን በቀላሉ ወሲባዊ ግንኙነት ላይ ለመፈጸም የሚረዱ ናቸው። ሶስተኛው ፖዚሽን ሶፋ ላይ ነው የሚፈጸመው። ይህ በጣም ከሌለው የሚለየው አይነት ነው። ወንዱ ሶፋ ላይ ዘርጋ ብሎ የመቀመጥና ሴቷ ደግሞ ከላይ ቁጭ ብላ እግሯን ሶፋ ላይ እንዳደረገች በሁለት እግሮቿ ወደ ላይ የወንዱን ጉልበት በመደገፍ እያስገባች እያወጣች የምታደርገው ግንኙነት ነው። ይህ ግንኙነት ወንዶች በይበልጥ የሚወዱት የሴቷን ብልት ቀጥታ እያዩ ጡቷን፣ ሰውነቷን እያዩ ምናልባትም ወሲባዊ ግንኙነቱ ላይ ሴቷ ስታቃስት፣ እርካታ ላይ ስትደርስ በቀጥታ እያስተዋሏት ስለሆነ ግንኙነት የሚያደርጉት። ከዚህም በተጨማሪ ደግሞ የሴቶች ቅንጥጥር በአውራ ጣታቸው በቀስታ እያሹ በውስጥ በኩል ደግሞ ግንኙነት እያደረጉ ሁለት እርካታ በአንዴ ስለሚሰጣቸው ሴቶችን በዚህ አጋጣሚ ደግሞ የማቃሰት፣ የመጨነቅ፣ የመደሰት ስሜት ፊታቸው ላይ እየተነበበ ስለሆነ ግንኙነት የሚያደርጉት ወንዶችም ከየትኛውም በተሻለ መልኩ ይመርጡታል ማለት ነው። ለዛሬ ያስኩት ቪዲዮ ይህንን ይመስል ነበር። በድጋሚ እስክንገናኝ ሰላም ሁኑልኝ እያልኩ የዛሬን ቪዲዮ በዚህ አጠናቅቃለሁ። ሰላም ሁኑልኝ።